የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በስኮትላንድ ከሚገኘው ከኤደንበርግ ዩኒቨርሲቲ የክብር ዶክተሬት ሽልማት ተበርክቶላቸዋል። ዩኒቨርሲቲው ለዋና ዳይሬክተሩ ዶክተር ቴድሮስ አድሃኖም ሽልማቱን ሊያበረክትላቸው የቻለው በጤናው በተለያዩ ዘርፎች ለዓለም ሕዝብ እያበረከቱት ባለው ከፍተኛ አስተዋጽኦና የአመራር ብቃት ነው። ዶክተር ቴድሮስ አድሃኖም የተበረከተላቸውን ሽልማት አስመልክተው በፌስቡክና በትዊተር ገጻቸው ባሰፈሩት ጽሑፍ ዩኒቨርሲቲው ላበረከተላቸው ሽልማት ትልቅ ክብር እንዳላቸው ገልጸዋል። ዶክተር ቴድሮስ አድሃኖም ወደ አመራርነት የመጡት በተለይም የኮሮና ቫይረስ ወረርሽኝና ሌሎች በሽታዎች የዓለም ስጋት በሆኑበት ፈታኝ ወቅት ቢሆንም ይህንን ተቋቁመው በብቁ አመራርነት ከፍተኛ ውጤታማ ስራዎችን በመስራታቸው ከዓለም የተለያዩ ትላልቅ ዩኒቨርሲቲዎች ሽልማት እየተበረከተላቸው መጥተዋል። ታዲያ እነዚህ ሽልማቶች ለወደፊት በዓለም የጤና ዘርፉ ስራቸው ላይ ትልቅ የቤት ስራ እንደተሰጣቸው ነው በትዊተር ገጻቸው ያሰፈሩት። ዋና ዳይሬክተሩ እንደ ፈረንጆቹ አቆጣጠር ከ2020 ጀምሮ በተለያዩ ተቋማት በርካታ ሽልማቶች የተበረከተላቸው ሲሆን አሁን ከኤደንበርግ ዩኒቨርሲቲ የተሰጣቸው የክብር ዶክትሬት 8ኛ ሽልማታቸው መሆኑን የተለያዩ ድረገጾች ዘግበዋል።